በመጀመሪያ ደረጃ ላይ መድመቅ ያለባቸው ነገሮች አሉ። ኢትዮጵያዊነት አንድ የኢትዮጵያ ሀብት ሁለት የኢትዮጵያውያኖች ብቃት እንግዲህ እነኚህ ነገሮች ሀገርን ሀገር የሚያደርጋት ሶስቱ ነገሮች ናቸው። ሀብቶች አሉ። የሰለጠነ ይሄ ጭንቅላቱ ለን የምንል የሰለጠነ ሰው ሀይ አለን። ከበቂ በላይ ሀብት አለን፣ የሰለጠነ ሀይል አለን፣ ሪሶርሱም አለን። ይህንን እንግዲህ በስፋት ለመሄድ ኢትዮጵያውያኖች ኢትዮጵያን ስለማያውቋት እስቲ ኢትዮጵያን ይወቋት ብለን እንጀምረዋለን። እንግዲህ ከየኛ ቲዩብ ጋራ በዚህ ጉዳይ ላይ ሰፋ ያለ እንትኖች አደርጋለሁ። ጋዜጠኛዋ ትዕግስትንና ካሜራማን ሮቤልን እያመሰገድኩኝ ኢትዮጵያውያኖች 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 ምንጊዜም ኢትዮጵያውያን ናቸው። ስሜ ሰለሞን ተሾመ፣ ከፊቱ ደግሞ መምህር ስታገቡለት አብሮ ደስ ይለኛል። መምህር ሰለሞን ተሾመ እባላለሁ። ከኛ ቲዩብ ጋራ ቆንጆ ቆይታ አድርጋለሁ። በቅርቡ ደግሞ በተለያየ ጉዳዮች ሀገራችንና የሀገራችንን ሕዝቦች በተመለከተ ቆይታ ይኖረናል። ይጠብቁን።